ማድረግ አይቻልም። ከርቸሌው ሰማይን፣ ምድርን፣ አዋፍን፣ ተጠራጣሪውን የሰው ልጅ፣ ከዋክብትን፣ ውቧን ጨረቃ፣ ፀሐይን፣ ብርሃንን፣ ጨለማን ሲፈጥራቸው ምንም ጉልበት ሳይፈጅ ከአፉ ቃላት በማውጣት ብቻ ነው። ምን ነው ታዲያ ለኔ ያ ቃል ጠፋ? እንደ ኖህ ውደደኝ አላልኩም። እንደ ዳንኤል ጠብቀኝ መች ወጣኝ። እንደ ነአማን አድነኝ አላልኩም። እንደ ይስሐቅ መበልጸግም አልፈለግኩ። እንደ ዳዊት መቀባትንም አልሻም። እንደ እስራኤልም ተዋጋልኝ ብዬ አይዳዳኝም። ግን እንደ ጳውሎስ ተጠቅሞብኝ፣ እንደ አስቴር ጣልቃ ገብቶ፣ እንደ ኤልያስ መልስ እንዲሰጠኝ እጸልያለሁ፣ እማለዳለሁ። እኔ በሕይወቴ መልስ ያጣው ሰው ነኝ። ጥያቄን በጥያቄ እየመለስኩ ሌላ ጥያቄ ስፈጥር እኖራለሁ። መጠሪያ ስሜ ሚስጥር ይባላል። እውነትም ሚስጥር ሆኜ ተፈጥሬ የሕይወቴን ቅኔ ለመፍታት የታሰረብኝን ገመድ ሁሉ ጠፍቶኝ ቤተሰቤ ሚስጥር እንዳለኝ በሚስጥር እኖራለሁ። ምናልባት ልብ ወለድ፣ ምናልባት ድራማ ሊመስል ይችላል፣ ግን እውነት ነው። እድሌ ጠማማ ሆኖ ለማቃናት አልመች ብሎ ኑሮ በሚሉት መዶሻ እቀጠቀጣለሁ። አቤል ይባላል። መጽሐፍ ቅዱስን እንዳቅ ያደረገኝ እሱ ነው። ማፍቀር ካለብኝ ደረጃ በላይ አፍቅሬዋለሁ። መክፈል የሚገባኝን መሥዋዕትነት ሁሉ ከፍያለሁ። ለአቤል ከዚህም በላይ ያንሰዋል። አቤል በልቤ ላይ ቤቱን ሰርቶ ተመቻችቶ ተኝቷል። እኔም በሱ ልብ እንደዛው። ከአራት ዓመት የፍቅር ጊዜ በኋላ ሽማግሌ ተላከ። ለሰርጉ ሽር ጉድ ተባለ። የሚያፈቅሩትን ሰው እንደ ማግባት ምን ትልቅ እድል አለ? የሰርግ ዕለት ነበር። ውበት ደፍቶብኛል። ለደንቡማ ዛሬ ንግሥት ነኝ። ይመጣል የተባለው የትዳር አጋሬ፣ የሕይወት አጣማሬ ሰዓቶች ቢገፉም እሱ ግን የውሃ ሽታ ሆኖ ቀረ። ስልኬ ጠራ። ያን ሰዓት ቆሌ ሳይሆን ቆዳዬ ከላይ ላይ ሲገፈፍ ታወቀኝ። ልክ ነበርኩ። ባሌን ትንታ ለመጨረሻ ጊዜ አሰናብቶታል። ሐዘኔ መረረ። የማየው ሁሉ ነገር አስጠላኝ። ዓለም ተገለበጠችብኝ። ራሴን ላጠፋ ሞከርኩ። የመጀመሪያ የነበረው ሰው የመጀመሪያው እንደሆንኩ ሄደ። በብዙ ተማጽኖ፣ በብዙ ዕውታና ግዞት ሌላ ጓደኛ እንዲይዝ ተደረግኩ። ከዓመታት በኋላም ለመያዝ በቃው። ላያስችል አይሰጥም። ለካ ለእኔ ሌላ ተደግሶልኝ ነበር። ግን አሁንስ መች መልስ ተሰጠኝና ሽማግሌ መላኩ ድግስ መደገሱ ደስ ስላላለኝ እወቁልኝ ብቻ ብለን ዳኛቸው ጋር ሌላ የፍቅር ጊዜ ለማሳለፍ ጉዞ ጀመርን። በፍቅር መንጠልጠል ያለፈውን መርሳት የሰው ልጅ ባህሪ ነውና የሞተ ተጎዳ ብዬ አዲሱን ሕይወት ማጣጣም ጀመርኩ። ከጓደኛዬ ጋር ለሁለት ወር ብቻ ነበር የቆየ ነው። ለመዝናናት ክፍለ አገር በወጣንበት ሰዓት ነበር አንድ የሚክለፈለፍ መኪና እላያችን ላይ ወጥቶ እሱን ወደ ሞት ሲወስደው እኔን ደግሞ አካል ጉዳተኛ ያደረገኝ። የሰውነት ጠባሳ ታሪክ ይሆናል። የአካል ጉዳት ደግሞ ሁኔታውን ያስታውሳል። የአእምሮን ጠባሳ በምን ያክሙታል? ዛሬ ብቻዬን ጥሎልኝ በሄደው ቤት ውስጥ ሰው መቅረብ ፈርቼ፣ ከሰው መጠጋት ጠልቼ አምላኬን በጥያቄ አስጨንቀዋለሁ። ለምን ሁሌም የእኔ ጥያቄ ነው። የእኔን ነገር መውሰድ ለምን እላለሁ። በመጨረሻም እባካችሁ የሰው ነፍስ ጭናችሁ ገንዘብ አታስቡ። የቸኮለ ቀስ ሲል ያሰበበት ይደርሳል በሉልኝ። የሕይወት እስረኛ ሚስጥር ነኝ ከአዲስ አበባ። ወዝ ወዝ አዲስ ላይ ነው የምትገኙት። የሚስጥርን ታሪክ አድምጠን በድጋሚ ተመልሰናል። ምንም ማድረግ አይቻልም። እኔ ቃላት የለኝም። እግዚአብሔር ያጽናሽ። ኪንጎ ስም ራሱ እንትን ይላል እንዴ? ይወስናል እንዴ? ስምን መላክ ያወጣና ነው ይባላል። እና አንዳንዴ እንደዚህ ለምሳሌ የዛሬ ሳምንት ትሩፋት የምትባል ነበረች እና እሱ ራሱ ትርፋ ያጣውባለች ሲል ነበር አይደል? አሁን ሚስጥር እንደዚህ ስሞች ራሱ ከዚህ በፊት የመጀመሪያ ጊዜ የሰራናት ህይወት ነው የምትባለው እና ህይወት አልባውኛለሁ ነው። ለምሳሌ አንተ አሁን በረከት ነው ስምህ። በረከት ኪሳራ ነኝ እኔ። ኪሳራ ነው እሱ ተሳስቶ ነው እና ሰይጣን ልትል ነው ያወጣው። ሚስጥር ግን ትንሽ ተያያዥነት አለው ከታሪክ ጋር ብላለች። እንትን አንድ ነገር ለማንሳት ፈልጌ ነበር ኪንጎ። ማለት ስልካችን በጣም
በጣም ቢዚ ነው የሚሆነው 0963 1333 ነው ቁጥሩ ደግመን ለማስተዋወስ ያህል። ነገር ግን ይሄን ስልክ በጣም ስለሚጨናነቅ እንደሌላ አማራጭ ከተለያየ ዓለማት ከዚህም በጣም በተደጋጋሚ ስለሚደወልበት ስልኩ ቢዚ ነው የሚሆነው። እንደውም ዝም ብሎ ዝግ ነው ሊላቸው ይችላል። ብዙ ሰዎች ስሜታዊ ይሆኑ ደስ የማይል ቃል ይልካሉ። እና እንደገና ደግሞ ምን መሰለህ የኛ ታሪክ ለምንድን ነው እያዳላችሁ ለነከሌ ነው ይላሉ። ግን እንደዛ አይደለም። አሁን ለምሳሌ አንድ አይነት ተደጋጋሚ ታሪክ ልታቀርብ አይችልም። የተሻለ ሊያስተምር ይችላል የምትለው ነው። አንድ ነገር አራት ይብል ነገር ለውጥ የለውም። ስለዚህ በብዛት ደግሞ አረብ ሀገር ላይ ያሉት ሴቶች ተመሳሳይ አይነት ታሪክ ያላቸው ምናልባት ወደ ኋላ ስንመለስ የተለየ ነገር ሊኖራቸው ይችላል። እኛ በእርግጠኝነት ለእናንተ ማታከት እንዳይሆን ለእናንተ ጆሮ የተመረጡትን ብቻ ያስተምራል ብለን ያሰብናቸውን ነው መርጠን የምናቀርበው። በዛ ላይ ደግሞ የሁላችሁንም እስክናስተናግድ ድረስ ትንሽ ትዕግስት ይፈልጋል። እና ለምሳሌ ወራትም ሲቆዩ ደግመን የሌሎቹን ታሪክ ልንቀጥል እንችላለን። ግን በአሁን ሰዓት ላይ ያለው ነገር እንደገና በሚቀዱልን ሰዓት ለቅሶ ምናምን አለ እና እኛ ታሪኩን ለመስማት እንቸገራለን። የማስጨነቅ ይዘት አለ። አዎ በጣም እንዴ። አሁን ሐሙስ ቀን በጣም ነው የምረብሸው ቁጭ የዛሬ ስለምሰማ በጣም ይረብሸኛል። በቃ ታሪኮቹን ጠቅላላ በምሰማበት ሰዓት እና ከተቻለ ጥርት አድርገው ሀሳባቸውን መግለጽ ካልሆነ በጽሁፍ ማስቀመጥ። ምክንያቱም ታሪክ ልትሳሳት ትችላለህ። በእነሱ ለቅሶ ውስጥ የማትሰማው ነገር ይኖራል እና አድማጮቻችን እንግዲህ ባስቀመጥ ነው በኢሞም በቫይበርም በዋትሳፕም ባለው ቁጥር በቴሌግራም ጨምሮ 0963 133303 ላይ መልእክታቸውን በአጭሩ ያስቀምጡልን። እኛ ራሳችን እናወራቸዋለን። ከዛ በኋላ ስለምታደምጡን በድጋሚ ደስ ይለናል። የሚስጥረን ታሪክ አድምጠናል። እንድታጽናናት የተመረጠችው ደግሞ ተወዳጇ ተዋናይት ፍጹም ጸጋዬ ናት። ፍጼ በጣም ነው ልቤ ነው የነካኝ። በጣም አዝኛለሁ። በተቻለ መጠን የሚያጽናናት ከሆነ ይህንም ብያለሁ ብላለች። የፍጼን መልእክት አድምጠን በድጋሚ እንመለሳለን። የትስም መሄድ የትስም ንቅንቅ የለም። ምክንያቱም ወዝወዝ ነው፣ ምንም ማድረግ አይችልም። ሚስጥር እንዴት ነሽ? ተዋናይት ፍጹም ጸጋዬ ነኝ። ታሪክሽን ሰምቻለሁ። በጣም ያሳዝናል፣ ግን አይዞሽ፣ እግዚአብሔር የሚወደውን ስለሆነ የሚፈትነው። አይዞሽ፣ መጽሐፍ ቅዱስ ደግሞ አውቄያለሁ ብለሻልና የኢዮብን ታሪክ ደግሞ በደንብ ደጋግመሽ አንብቢ። ብታቂውም ደጋግመሽ አንብቢ። ያው የእሱን ስናነብ የበለጠ መጽናናት ይሆነናል። ምክንያቱም የእሱን ስናይ የእኛ ደግሞ ትንሽ ነው ብለን እናስባለን። ትንሽ የሚባል ነገር የለውም፣ ግን ከእሱ አንጻር ስናየው ማለት ነው። ስለዚህ ጸሎት አድርጊ፣ እግዚአብሔር ከአንቺ ጋር ይሁን። አይዞሽ፣ ገና ወደፊት ብዙ ነገሮች ይኖራሉ። ዛሬ ጨለማ ቢሆን ነገ ደግሞ ይነጋል። ስለዚህ ጸሎት አድርጊ፣ ጠንክሪ፣ ተንበርክከሽ ፈጣሪሽን በደንብ ለምኝ። እግዚአብሔር የሚወደውን ስለሚፈትን እግዚአብሔር ከአንቺ ጋር ይሁን። አይዞሽ፣ እኔም እግዚአብሔር ከፈቀደ አገኝሻለሁ። አይዞሽ። ፍጼ ደስ የሚል የበሰለ መልእክት ነው ያስተላለፈችላት። በእርግጠኝነት ትጽናናለች ብዬ ተስፋ አደርጋለሁ። ለምን መረጥኩ? ትንሽ ይከብዳል አይደል? ይሄ ታሪክ ለምን የመረጥኩበት ምክንያት ቅርብ ጊዜ ነው የደረሰን። ግን የመረጥኩበት ዋነኛው ምክንያት ምን መሰለህ? አሁን ይሄ ሁለት ታሪክ ነበር የነበረው። አንደኛ ሰዎች ተስፋ ሊቆርጡ እንደማይገባ። ከዚህ በፊት አቤል የሚባል ፍቅረኛ ነበራት። አቤል እንግዲህ ሊጋቡ በትንታ ነው የሞተው። መጽሐፍ ቅዱስን በሚገባ ያስተማረኝ እሱ ነው። በትንታ ነው የሞተው የመጀመሪያው ነው። እሱ ደግሞ የመጀመሪያው እንደሆንኩ ሞቷል ነው የምትለው። ቀጥሎ ያለው ሰውዬ ደግሞ አቶ ዳኛቸው የሚባለው እንግዲህ በመኪና አደጋ ነው የሞተው። እና አሁን ይሄ የመጀመሪያው ሺህ ክስተት ነው የምበለው። ሁለተኛው ግን በሰው ሰራሽ ጉዳት ነው እቺ ሰው ያጣችሁ። እና ሁለት ነገሮች ነው ያለው። እንደገና ሶስተኛ ደግሞ እሷ በርትታ ሌላ ሶስተኛ ጓደኛ ልኖራት ይገባል። ምክንያቱም ብቸኝነት መጽናናት አለበት። እግዚአብሔር የፈቀደው ብቻ ነው የሚሆነው። ስለዚህ መጽናናት ነው ያለበት። ትናንት አቤል እናስገብተ ነው ያለው። በጣም ትልቅ አላለ። በቃ እግዚአብሔር ስለፈቀደ ወደ መልካም ቦታ ወስዷታል ነው ያለው። ስለዚህ እሱን እያሰብኩኝ ነው መጽናናው። ስለዚህ ወደ ትክክለኛው ቦታ ነው የሄዱት። ህይወት ይቀጥላል። መኖር አለባት። መጽናናት አለበት። እንደገና ይሄ መኪና አደጋውን በምንመለከትበት ሰዓት የብዙ ሰዎችን ተስፋ እያስቆረጠ እያስጨለመ ያለ ነገር ስለሆነ እንደተባለው መልእክትም የሰው ነፍስ ነው ወቅታዊ የምትሄዱትና ስለዚህ የቸኮለ ሁሉ ቀስ ብሎ ነው መሄድ ያለበት ለመድረስ። በድጋሚ ሚስጥረ እግዚአብሔር ያጽናሽ። አሜን። ቋጨ ነው። ምንም ማድረግ አይቻልም። ከርቸሌው እሺ። እኔ ጋ አንዳንድ መልእክቶች ነበሩ። የወንዴ የወንዲማ ግን አዲሱ ሙዚቃ ማለት ነው። እስክንጃጅ አለፈኩ አለፈ